لا من قطتكو أبراشو أنيس أنت قديم وقفت جبيني إلا مسرات هلو يا تين يوبر يا كان دومين يوم برزة يا مرشنا أو من أين أتني لبشو على يوش ماسك أرجلو لا ماسك أنت نميل يونا باجاجاي تايشم تاقون تاقروني تاقرو ميل كذا كوهالا ورنيوش برتو ميل ወራኞች ወርቱ ይላልኩ ሐላው ከባጃጁ ጀርባ በቃ ባጃጁ ውስጥ እኮ ነን ውስጥ ከፈጁ ባጃጁ አንድ እንቀመጥ ብለናል የምራን ኮኪ እንዴ ምን ነው እንነኛል እ ያላስተ ነው በር ጎርነኛለሁ እኮ ወራኞች ወርቱ ምን ሹልክት ያለሽ ወራኛ ለኔ ጉፋ ነው እንኛለ ዘናው ሲመታኛት ነው አላችሁ ነው ወራኛ በቃ ሸዮ እጄኒው እጄኒው ወደዚህ እጄኒው ماغني كلاكس هرجلات سنتي ملاك ويلي ماغني قولي تناديش تيتشالش قولي تناديش قولي تناديش تيتشالش انت ليش قولي تناديش قولي تناديش شنو انت صعبنات كرات نيستي كريت አንተ ደሙ ሁሉ ያናደህ ትችላለህ ማክዲ ቤቢ እንዴት ነሽ ሰላም ቤስት እንዴት ነሽ ፒስ ነው ደሙ ወረኛ ዛ ባጃጁ ምን ትሰራ ያለሽ የባጃጁ ጀርባ ወረኞች በርቱ የሚል የለም ታዲያ ኮኛ ኩንት እንደ በቃ ውረጂ ውረጂ ለደውላ ውስጥ ገባን እኮ እንዴ ረገጠች ልጅ ሲፈታ ውስጥ ገባን ምን ቢሆን ጥሩ ነው አሁን መቅዲ የሆነ ፍሬም ይዛል ነበር የሆነ በጇ እና ሸፍነው ነበር በወረቀት እና ሸፍነው አለች እና ምንድነው እና ምን ይስከፍትባ ስከፍቶ ለካ የኔ ፎቶ ለልደት ለሰጠኝ ብላ በዛ ቆን ተበሳጭ ሄደች ነቃባት ከፈተባት እኔ ከፈተኩበት ምንድነው እና እኔ ታዲያ ፍሬም ይዛ መጣ አጣቀም ምንድነው አሁን ደብሮኛ ነው ሃፒ በርዝዴ አዎ በዚህ አጋጣሚ አንተ ያስከው ነገር ካለ እስቲ እሱ ፌስታል ይዛለካ ምንድነው ይጣ እንዴ አራ ያዴ የብር የብር ይደብረኝ ኩብ አስጠላ ታቃለ በጣም ነው ይደብራት እኔ ታዲያ እንቀለቀላል የመክሊት ሰማ በእናት የመክሊት አንተ የመክሊት እኮ ግሩፕ ላይ ገብታ በቃ ይሄ ፈጥራ ቃይ አራ ሚኪ ሚኪ አንተ ሚኪ ሙሉ ነግሮት አሃ መቅዲ ቤቢ ምን ነው ምን ነው ምንድን ነው ያሹ እ ምንድን ነው አጥንካኝ ወይኔ ወይኔ እኔ እኮ ለምንም ለፕራንክም ለምንም አልመችም እኮ መቅዲ እኔ መችመች አለው እኔን ፕራንክ ለማድረግ ገረጠልኩ እኮ እስቲ ቡድን ስጎትቶ ይከይረ አሬ ገባድ አንደማም እንዴ ምስማሩ ይተደ አፍናም ደስና ጁጀስ ሩንድት ፎር ሚ ማለት አቁም ገባ ይሄ ፕራንክ ከምንም አቁም ገባ ማለት ይሄ ፕራንክ አይደለም እኔ መቻወኩኝ እኔ ምንድነው ይዘሽ የምትጠጪው እዚህ እንዴ ተወኝ ለምን እንደሚሰለችሽ እምሬ ነው ቆጥቶኝ በእናት ፕራንክ ነው አስጠላኝ ፕራንክ እኮ አይደለም እኔ ምንድነው ያልኩሽ ለምን ወጣትኩ አብራሹ እኔ ስንት ጊዜ ነው የፈጀብኝ ይሄ ለመስራት ቆሽ ይቅርታ እንዴ እውነት ይቅርታ ከዘሮ ፕራንክ ነው እንዳታረገ እሺ አላረገ እውነት አላረገ እንዴ አላደርግም የእውነት አላረገ እኔ ሰልፈኝ እሺ ነው አላደርግም እሺ እንዴ በጣም ሜሞሪብል የማይረሳ ነው ፍሬም አጥቼ ስንት ቦታ እንደተንከራተትኩ ታውቃለህ ከዛ ተውሯል እዛ ምን ነው ልጅ በቃ እሺ ቲንክ ምቅድየው ነው ዋና እኮ ዘቶት ነው ሐሳቡ እኮ ነው ምንድነው ታገበይ እንዴ ከመጣን ዲፌ ምስተሮኩ ምን ነው ልጅ አይ እኔ ተንከራ ይሆን ነገር ዳፍቴ ሰፍቲ ሲበራሽ ያለው እይ ወላሂ አላፊት በጣም አንደኛ ገራሚ ሆነት
ስፒች ይሄ እዚህ ጋር ልዋይሽ ይሄ ነው የሚገባሽ እኔ አልገባሽም ይሄ ጥሩ ሰው ነው አይሻ እንቅሳቀስ ያደምጣል ሪላይቭ ላይ አልሞላብሎኛል እዚህ ፎቶ ላይ ወነት በጣም ደስ ብሎኛል እዚህ ፖዚሽን ላይ እስከመጣ ፈልጌ አንስ ቼክ ፎቶ ረብቄ እንደ እነሱዬ ዘን ኤን ፍሬም አጥቼ ተንከራትቼ ኢን ዩ ብሬክ ኢት አሬ በእናውቁ የወነት አንያ ላውቁ በጣም ደስ ብሎኛል የወነት ሆብሻ ወይኔ ሆብሻ መግዲ በጣም ምርጥ ሰው ነች በጣም ነው ማመሰግነው መግዲ በጣም ነው ሞድሽ ግዜ ሲን ወስደሽ ኤን ስለሳልሽ እኔ ከንቱ ሰው ነኝ አይገባኝም ግን ይገባዋል ብለሽ አስበሽ ስለሳልሽ ስፒች አስፈልግ ባልበል ከተለ ነገርከው ነው የተሰማኝ ነገር በደንብ ራስከን ሰው አይደለ አዎ ከንቱ ሰው ነኝ ስለዚህ ያመት ሰው ይበለን ያመት ሰው ካረን ነው ከዚህ ተለቀ ያለ ፍሬም እንደምታደርግ ተስፋ አድርጋለሁ እውነት ወድሻለሁ አከብርሻለሁ በጣም ነው ማመሰግነው ሳቂያውን ሳቂ ያቺው አሜዚንግ በቃ አንተ ምን ትትሽኮረ መማር ኦ ማይ ጋድ ካናውት ካምንም ታም ይቀነውት ምን ችግር አለው ይሄንን እኮ እኔ ይሄ ምን አረጋለሁ መሰለህ ላጲስ አመጣና ይሄን አጠፋዋለሁ አንተውን ማለት ነው እዚህ እዚህ ማለት ይሄን የሞላ እዚህ ማለት በላጲስ ማጥፋት ነው ይሄን ማለት ነው በየጊፍቱ የሆነ ነገር እየቀነስክ ሰው መስጠት ኮፒ ያደረክ ማለት አሁን ለመክሊት በሚቀጥለው ይሄን ጺም ታጠፋና ጸጉር ትጨምርበታለህ ይሄው በካሜራ ተቀርጿል መክሊት ይሄን ትመስላለች ይያልከ አረ አግኝታ ነው አረ በጣም ደስ የሚል ይወረት አያቹ መቅዲ ምን ያህል ታለንትድ እንደሆነች መልታይ ፖቴንሻላይት ይላል ባዮ ላይ እንትን ጋር ያለው እዚህ የሚጻፈው ባዮሎጂ ስትገቡ ከታች እንትን አይ አውን ማይ ከዘር የሚቀመጠው ዳዲ ባዮ ማይ አይ አውን ላይክ ኤቭሪቲንግ ዳዲ ይላል ማለት እንትኑ ላይ ላይክ ስትገቡ ገና የመቅዲ አይታችሁት ከሆነ መልቲ ፖቴንሻላይት ይላል እና ባይነር ነች አርክቴክት ነች እንደምታዩት አርቲስት ነች ሳዲናት ያንዳ እንዴት ጮሃለች ትቆጣለች እሱም እንደ ታለንት ነው ጻሃፊ ነች ቫይራ አይዲያዎች ይመጡላታል ዳንሰር ነች ያው ቶርክ ሞክራለች ቂጥ ባይ ወራስ አይ ወራት ግን በልቴ ታለንት ነሽ በዚህ አጋጣሚ መናገር ፈልጋለሁ እሺ ሊድ ብዙ ወራው መስል እሺ ዳን ሪካርድ አለካም አንተ ለክታል ነበር እንዴስ አለካም እስኮ በእውነት አለካም ኦኬ ነው እውነት አለካም Thank you. Make the lovely. Magdi, I'm a second. Hello, Magdi. The swan is here. ወይኔ በቅ ዲውረት በጣም ደስ ያለኝ እንዴ እንግፍት ሰው ሰጥቶኛ ያቀ የኡነት በጣም ጥንቅ አሁን እንባሽ ነብሽ አንቺ ኦ ያያይ ግድ ካጣን ክለባ እንዴ መወፈረች በጣም ነው ያምረው አቤላ ማን ነው ናቲ ለኔስ ምናምን አለ ማንካ ማገዴ ነይ ማን ደ ብቅ በይ እኔ ምን አይነት እንትን ፔንቲንግ ደስ እንደሚል እንደነበር ታቀያለሽ እንደ ታይታኒክ ጃክ ሮዝን አስተኝቶ ራቁቷን ይሳላት አለ እንደዛ ተኝቼ እ ያስማሪ ማለት ነው ፎቶን ሳይትን ስለነበር አሁን ተምረሻ እንደ ፔንቲንግ ኦኬ እስኪ አንድ አመት ተምሬ ያለ እንዴ ታኔ ለታለንት መስሎኝ እኮ ያ አብስ ነው ተመርቀ ታለንት ነው ዞሮ ኦሮሮሮ አለች አቤት እግር ይሸታል ግን አንተ እዚህ ጋር ቴልፕ ይሄ